ጠና ይስጥልኝ አዲስ አበባ ወዳጆች እንዴት ሰነበታችሁ? ሰሞኑን እንግዲህ አንድ በጣም የሚያነጋግር ጉዳይ ተፈጽሟል። አንዲት ወጣት ሴት ለምትወደው ፍቅረኛዋ መሃል ፒያሳ አስፋልት ላይ ተንበርክካ ታገበኛለህ ወይ የሚል ጥያቄ ጠይቀዋለች። በጣም በእኛ ሀገር ያልተለመደ ነው ይሄ ነገር አይደለም ሴት ወንዱ ራሱ እንዲ አስፋልት ላይ ተንበርክኮ ጋብቻ ጥያቄ ሲጠይቅ ብዙም የተለመደም አይደለም እና ምንድነው የሚበረታታ ጉዳይ ነው ኦፍ ኮርስ ይሄ ነገር በጣም አዝሎንጋስ ፍቅርስ ከሆነ ድረስ ፍቅር የሆነ ነገር ይበረታታል ነገር ግን የተፈቀረው ወንድ እንግዲህ እዛ አካባቢ ያሉ ሰዎች እንዳሉት ትንሽ እንዳንገራገረና ግን እዛ የተሰበሰበው ህዝብ በጩኸት ያው ሐሳቡን እንዲቀይር እንዳደረጉትና ያው ጥያቄዋን በመጨረሻ ተቀብሏት አገባሻለሁ ብሏታል ማለት ነው። ካስታወሳችሁ አርቲስት ጸህይወት አሁን እንኳን ተፈቷል። በሰዓቱ ባለቤቷ መንገድ ላይ ነበር ወደ ኤርናሞላ አካባቢ ተንበርክኮ ታገብኛለሽ ያላት። የፒያሳው የዚህን ያህል ሊያነጋግር የቻለው የመጀመሪያው ነገር ያው ሴት መሆኗ ነው። ሴት እንዲህ ወንድን በግልጽ መንገድ ላይ ጠይቃ ብዙም እኛ ሀገር የተለመደ አይደለም እንደውም ዓለም ላይም የተለመደ አይመስለኝም። ሌላኛው ደግሞ ምንድነው ከተማውስ መሆኑ መሃል ፒያሳ መሆኑ በጣም አነጋጋሪ እንደሆነ አድርጎታል። በባህላችን አይደለም መንገድ ላይ ሴት ፕሮፖዝ ልታረቀርቱ ቤት ውስጥም ተደብቃ ከወንዱ ተጠብቃለች እንጂ ሙሉ በሙሉ ማለት ይቻላል ዓለም ላይም ቢሆን ሴቶች ከወንድ ነው ያው ታገባኛለህ የሚለው ጥያቄ የሚጠብቁት ማለት ነው። ሶሻል ሚዲያውንም እንግዲህ ለሁለት ከፍሎታል። ትክክልናት ወይ አይደለችም ግማሹ ትክክልናት ይላል ግማሹ ትክክል አይደለችም ይላል እና የተለያዩ ሐሳቦች እየተሰጡ ነበር። እኛም ያው እናንተ መጠየቅ እንፈልገው እቺ ወጣት ልጅ ያደረገችው ይሄ ድንቅ የሆነ ወይ ደግሞ ለፍቅር የተደረገን ታግባር እንዴት አይውታላችሁ? ትክክልናት ወይ ትክክል አይደለችም? እናንተስ በሷ ቦታ ብትሆኑ አንደዚህ የምትወዱት ወንድክ ብታገኙ ሴት እህቶቻችን እንዲህ መሃል መንገድ ላይ ተንበርካችሁ የፍቅር ጥያቄ ለመጠየቅ ብርታቱ ሲኖራችኋል ወይ? አንድ ሁለተኛ ደግሞ ማድረጓ መልካም ነው ወይ የሚል ነው። አንዳንድ የተሰጡትን ኮሜንቶች ለማየት ያክል አንድ በረከት ሰሚዝ የሚባል የፌስቡክ ተጠቃሚ ያው ምንድነው ያለው ብዙ ሰዎች የሚወዱትን ሰው እየተገደረደሩ አሳልፈው ለሌላ ሰው ይሰጣሉ ከዛ ዳር ቆሞ ያለክሳሉ ብሎ ኮሜንት አድርጓል። ይሄም ትልቅ ነጥብ ነው። ብዙ ጊዜ የምንወደው ሰው ፕሮፖዝ ያረግልን ወይ ደግሞ ፍቅር ጥያቄ ሲጠይቀን እንግደረደርና ያንን ነገር እናሳልፍና ከዛ ካለፈ በኋላ ያ ሰው ያው ጀስት እንደማይሆን አውቆ ወደ ሌላ ነገር ሲሄድ ብዙ ጊዜ ቆጨናል እና ይሄ በብዙዎቻችን ዘንድ የተለመደ ነው ብዙ ጊዜም ያጋጥማል። ስለዚህ ነው ያው ምን ብዬ ነው ማስበው ይሄ ራስ ይመላምት ነው። ምናልባት እንደዚህ ፕሮፖዝ ያደረገችለት ልጅ ከዚህ በፊት ጠይቋት ሊሆን ይችላል። ነገር ግን እሷ ምናልባት ጥያቄውን ውድቅ አድርጋበት ምናልባት ተበሳይቶ ያው እንግዲህ ምንም ማድረግ ስለማይችል አልፎት ነገር ግን እሷ ከጊዜ ብዛት ምናልባት ጸጽቷት ይሄን ነገርማ መካሳለብኝ ብላ ያደረገችው አይነት የሚመስል ይመስለኛል። ወይ ደግሞ ሙሉ በሙሉ ደግሞ ያው የፍቅሯ በጣም በርትቶባት መንገድ ላይ አስወጥቶ ተንበርክካ ጥያቄ እንድታቀርብ አድርጓታል ማለት ነው። ሌላው የአንድ ሌላ የፌስቡክ ተጠቃሚ አቤል የሚባል አቤል መሰለ የሚባል በጣም ያምራል ለሚወዱት ሰው ይሄ ያንሳል ይላል። እውነት ነው። በዚህ ነው በጣም ስማማለሁ። አይደለም ተንበርክኮ ቀለበት ማድረግ ሰው እኮ ለላፈቀረው ሰው ለወደደው ሰው ህይወቱን ይሰጣል። ስለዚህ ማድረጓ ከልቧ ስለሆነ ወደው አፍቀረው ስለሆነ የሚበረታታ ነው። እኛም ይሄን ነገር በደንብ እንደግፋለን። ሴቶቻችን ደግሞ ምንም ሳትፈሩ የምትፈልጉትን ነገር እንዲህ በግልጽም ቢሆን ያው ሁላችሁም አስፋልት ላይ ተንበርከኩ ሳይሆን ጀስት የምትወዱትን ወይ ደግሞ የፈለጋችሁትን ሰው
ጥያቄ ከማቅረብ ወደ ኋላ ባትሉ ባህሉ ባይዛችሁ ለምን እስከሚጠይቀኝ መጠበቅ አለብኝ ተብሎ ምናልባት ያ ሰው ይኖ ህይወት አስቸጋሪናት ነገ የነበረ ነበር ዛሬ አይኖርም የወደዳችሁት ሰው እንዳያመልጣችሁ ለማለት ነው እንደዚህ አይነት ነገሮች ውስጥ ላላችሁ ሴተቶቻችን ምንድነው ፈጥናችሁ ጥያቄያችሁን አቅርባችሁ ከሆነ ሆነ ካልሆነ ደግሞ ህይወት ይከተላል ማለት ነው ሌላኛው አንድ የፌስቡክ ተጠቃሚ ኤልዳና ወርቁ ምትባል ቱ የዛሬ ወንዶች እንኳን ተጠይቀውም ጠይቀውም ጥባራቸው ይቻለም ቱ ደሞ ለጠይቅ ብላጽ ኮሜንት አድርጋለች ያው ኤልዳና እንግዲህ የራስዋን ኤክስፒሪየንስ ነው ምናልባት አንድ ዘው ወዳ ተንቀባሩባል ሊሆን ይችላል ስለዚህ ምንም ማለት አይደለም የሚወደን ሰው ይመጣል ለኛ የሚለው ሰው ደሞ ይመጣል ሶ በዚህ እኛ ራሳችን ማጽናናት አለብን ያው ምንቀባረሩትንም ልብስታቸው ነው ምንለው ያው የሰውን ፍቅር መረዳት ትልቅነት ይመስለኛል ኢቭን አብሮ መሆንም ባይፈልግ አንድ ሰው ግን አንድን ሰው ተረድቶ ጥያቄውን በተገቢው መንገድ ማስተናገድ ጥሩ ነው ብዬ አስባለሁ ለምንኛም ላይ ዛሬ ተወደልኝ ሊሆን ይችላል ነገ ደግሞ ልንወድ እንችላለንና በተራችንም እናልቅስበት ጊዜ ስለሚመጣ ሰዎች አንድ ነገር ሲጠይቁን በፍቅር በሰላም መመለስ በጣም ጥሩ ነው ከመስደብና ከማመናጨቅ ማለት ነው ሌላ አንድ የፌስቡክ ተጠቃሚ ያለውን ሳሮን ምትባል ምን ብላ ኮሜንት አድርጋለች ይዞሽ ሄድ ሌላ ምን ላለው ብላለች እንግዲህ በጣም አበሳይቷት ሊሆን ይችላል ወይ ደግሞ ያው እንዴት በለሽ ለወንድትም በርከክ ያለሽ እሱ ነበር መንበርከክ ያለበት አይነት ያለው ምርታ ነው ኮሜንቷ የራሷ አመለካከት ስለሆነ አመለካከቷን እንቀበላለን ማለት ነው አንድ ሁለት ኮሜንት ለመጨመር አስተያየቶች ለመጨመር ይላል በዚች በአስደናቂ ሴት አንድ የወፍታይ ንጉስ የሚባል የፌስቡክ ተጠቃሚ ምን ብሎ ጽፏል ኮንፊደንት ሌዲ አም ፕራውድ ኦፍ ሄር ብሏል ያው በጣም ኮንፊደንሷን አድንቋል እንደሚኮራባትም ገልጿል ስለዚህ ስምሽንም ባላቀው ያደረክሽው ነገር ብዙዎቻችን እንደግፈው ነው እንደ ወንድም እንደግለሰብም እንደሰው ስለዚህ በርቺ ነው ምንለው ኦኬ አንቺስ ያ ኦሬዲ የምፈልጊው ነገንተሻል ለምትፈልጉት ደግሞ ለምትወዱት ደግሞ ለማድረግ ላሰባችሁ ደግሞ ብርታቱን ይስጣችሁ ነው ምንለው ኮፒራይት ግን ይጣበቅ ያው እሱ ያደረገችው ነገር እንዳትደግሙት ፒያሳ ላይ ያው ለየት አድርጋችሁ እናንተ ደግሞ ፕሮፖዝ እንደምታደርጉና እንደምታስገርሙን ተስፋለን ሌላ አንድ አስተያየት ልጨምርላችሁና ፌስቡክ ላይ የተጻፈ ምንድነው እሱም አንድ ቶማስ አወቀ ግዛው የሚባል ሰውዬ ምን ብሎ ነው ኮሜንት ያደረገው ጌታ ሆይ ፊልም ቀረጻ ላይ ናቸው በልኝ ብሎ ያው ኮሜንት አድርጓል ከዝሩ ደግሞ ኦዚል የሚባል አንድ ሌላ የፌስቡክ ተጠቃሚ ጄኔሬተር አለው ማለት ነው እሷ እንደዚህ ሆና የጠየቀችው ብሎ ኮሜንት አድርጓል እንግዲህ ያው ጄኔሬተር ባውን ሰዓት በጣም ውድ ቃኑ ኢትዮጵያ ውስጥ መብራት በፈረቃ መጥፋት ከጀመረ በኋላ ስለዚህ ጄኔሬተር ያላችሁ ወንዶች የበለጠ ተፈቀራላችሁ የሚለውን ጠቅ የሚያደርግ መብራት አይለን ጠቅ ለማድረግ የተጻፈ አስቂኝ ኮሜንት ነው ኦዚል እንግዲህ እናመሰግናለን ስላሳከን ስለዚህ እኛ ያው በመጨረሻ ምን ለማለፍ ፈልገን ነው እናንተ ሲን ሐሳብ እንዴት ታውታላችሁ በተለይ ሴቶቻችን ለወደዳችሁት ላፈቀራችሁት ሰው እንደዚህ አይነት ተግባር ትፈጽማላችሁ ወይ አንድ ሁለተኛው ደግሞ ትክክልናት ወይ ትክክል አይደለችም የሚለው ነገር እንድንወያይበት ነው ሰው እየተወያየበት ስለሆነ ይሄን ልንላችሁ ነው የመጣነው በመጨረሻም ተንበርክካ ማልፒያሳ ተንበርክካ የፍቅር ጥያቄ ላቀረበችለት ስማቸውንም ባላቅም እንደ አዲስ አበባት እንደ ግለሰብም መልካም የፍቅር ጊዜ እንዲሆንላቸው መኛለሁኝ አይ ሆፕ ደሞ ወልዶ ከብረው ብዙ አመት ቆይተው የልጅ ልጅ አይተው ይሄን እሷ ያደረገችውን ታሪክ ለልጆቿ ነግራ ምትኮራበት ምታፍርበት ሳይሆን ምትኮራበት ጊዜ እንዲኖራቸው ታላቅ ምኞታችን ነው መልካም ሁዲውንላችሁ በእያላችሁበት አዲስ አውቶች ነን ሼር ሰብስክራይብ ላይክ አድርጉን ለብዙ አመት ደሞ ቤተሰቦቻችን ለነበራችሁ እና መሰግናለን ኮሜንታችሁ አስተያየታችሁ ጠቅሞናል እንበረታለን መልካም ጊዜ ይሁንላችሁ በድጋሚ ጠናይስጥልኝ